ያው ሰራዊት የመጀመሪያ ተግባሩ ህዝብን ማገልገል ነው። ከማገልገልም አልፎ ህይወቱን አሳልፎ መስጠት፣ በደሙና በላቡ ሀገሩን ማስከበር፣ የሀገሩን ዳር ድንበር እና የህገ መንግስቱና ህገ መንግስታዊ ስርዓቱን ማስከበር መጠበቅ፣ አገሪን ሰላም እና ለሁለት መጠበቅ። ከዚህ አንጻር የመጀመሪያ ቀደምት ተግባሩ የህዝብን ማገልገል ነው። ሰራዊቱ ዝቅተኛ ተከፋይና ገቢ ካላቸው የአገሪቱ ሰራተኞች መካከል አንዱ ነው ብል ማጋነን አይሆንም። ነገር ግን ከዛው ከሚያገኘው ገቢም ቢሆን ህዝቡ ጋር የሚያገናኙትን ስራዎች ይሰራል። ቤተሰቦችን ለይቶ ሙሉ መኖሪያ ቤት ሰርቶ ያስረከበ ስራ ቤት ነው። እንደዚሁ በተመሳሳይ መንገድ ትምህርት ቤቶች ላይ ያግዛል፣ የጤና ክሊኒኮች ላይ ያግዛል። ሰራዊቱ የሚያደርገው በዋነኝነት መደገፍ ነው እንጂ አካባቢውን ችግር ይፈታል ከሚል አይደለም። ያለውን ህዝባዊ ባህሪነት ለማንጸባረቅና ከህዝቡ ጋር ያለውን ግንኙነት ለማመላከት አልፎም አጋርነቱን ለማሳየት ሲል ከወር ደመወዙ እያዋጣ ማህበረሰቡ ጋር ለመገናኘት የሚያደርገው ጥረት ነው እና ይሄ አጠናክሮ ይቀጥልበታል የሚል እምነት አለኝ። በዚህ ስራ ደግሞ በማገዙ በጣም ደስተኛ ነው። ሰራዊቱ በህይወት እያለ ህዝቡን ያገለግላል። ከመገናኘት አልፎ ደግሞ ለህዝቡና ለሀገሩ ስል ውድ ህይወቱን አሳልፎ ይሰጣል።